አሉ አሉ ተናስተልኝ እንዴት ናችሁ ሰላም ናችሁ አማን ናችሁ ሁሉ ሰላም እኔ በጣም ደህና ነኝ ዛሬ ያው ከባለፈው የቀጠለ ትምህርት ነው ይዤላችሁ የመጣሁት ዛሬ ምን ነው ባለፈው ቻርት ኦፍ አካውንት እንዴት ቢግኒ ማለት መስፈባት እንደሚቻል እየነበረ ሁኔታ ነበር ዛሬ እንግዲህ ማሳያችሁ ምንድነው ቻርት ኦፍ አካውንት ላይ የገቡትን የተለያዩ አይዲ ሊሆን ይችላል ወይ ደግሞ ዲስክሪፕሽን ሊሆን ይችላል እንዴት አድርገን መቀየር እንችላለን የሚለውን ነገር አሳያችኋለሁ ማለት ነው ለምሳሌ እዚህ ጋር ባለፈው ስናስገባ ፒቲካሽ 10000 ላይ አስገብተናል እዚህ ጋር አሁን ፒቲካሽ ስንት ነው አይዲው 10000 ነው ዲስክሪፕሽኑ ፒቲካሽ ነው የሚለው አካውንት ታይፕ ደግሞ ካሽ ነው ስለዚህ ከፈለግን አካውንት ታይፑን መቀየር ከፈለግን ዲስክሪፕሽኑ መቀየር ከፈለግን ወይ ደግሞ አካውንት ታይፕ አይዲው መቀየር ከፈለግን እንዴት እንቀይራለን የሚለውን ያለን ማለት ነው የመጀመሪያ ምን ነው አካውንት አይዲ ለምሳሌ መቀየር ብንፈልግ አካውንት አይዲው አሁን እዚህ ጋር 10000 ነው ፒቲካሽ የካሽውን አንድ 10100 ነው እያለ ከተለያየ ያስገባናቸው አሉ ስለዚህ እንበልና ፒቲካሽን መቀየር ፈልገን አካውንት አይዲ 10000 የሚለውን እዚህ ጋር መጣና ቼንጅ አይዲ መጥላለች ቼንጅ አይዲ 10000 ነው እኛ ደግሞ መቀየር ፈልገነው እንበልና 10000 100 ማረክ ፈልገን ማለት ነው ነበር ኦኬ እንለዋለን ማለት ነው አሁን ኦኬ ስንለው ምን አለን እዚህ ጋር this id already exists በዚህ በ10100 የሚጠራ ሌላ አይዲ አለ ማለት ነው ስለዚህ በዚህ ማስገባት አንችልም ማለት ነው ስለዚህ ያኛውን በዚህ መቀየር ስለማንችል ሌላ እንሞክራለን ለምሳሌ 10101 አልነው ነበር ኦኬ ብንለው ተቀየረ ማለት ነው አሁን እዚህ ጋር ይሄው እንደምታዩት ስንት ሆነ ማለት ነው 10100 አን ቀደም ከላይ ነበር አሁን ወርተዝቅ አለ ለምንድን ነው ያለበት ምክንያት ሁሉ ግዜ ፒስትሪ ከትንሽ ቁጥር ጀምሮ ወርታች ይሄደ የሚሄደው ለዛ ነው ስለዚህ 10101 ማለት ነው ወደ መጀመሪያው ወደ ነበረበት መመለስ እንፈልግ ምን እናረጋለን መልሰን ቼንጅ አይዲ እንልና 10000 ነበር አይደለም 10000 ባድሱ አይዲያችን 10000 አሁን እዚህ ጋር ካረንት አይዲ ስንት ነው 10101 ነው እኛ አድሱን ወደ መጀመሪያው መቀየር ፈልገን 10000 ያደረግነው ኦኬ እንለዋለን ስለዚህ ስንት ሆነ ማለት ነው 10000 ሆነ ማለት ነው ማለት ነው ስለዚህ በዚህ መልኩ አካውንት አይዲ መቀየር ይቻላል ማለት ነው ሌላ አሁን ፒቲካሽን ስሙን መቀየር ብንፈልግ እዚህ የሚለው ፒቲካሽ ነው የሚለው እንበልና እኛ ካምፓኒ XYZ ካምፓኒ አይደለም XYZ ካምፓኒ ፒቲካሽ ብለን መቀየር ፈልገን ነበር ሴቭ እንለዋለን ማለት ነው እንደዚህ ስሙን ጽፈን አሁን እዚህ ስመጣ ቀደም ነበር ፒቲካሽ ነበር አይደለም አሁን ግን ምንድነው ያለው XYZ ፒቲካሽ ይላልኩት ስለዚህ በዚህ መልኩ ሲሙ መቀየር እንቻለን ወደ መጀመሪያው መልስ ከፈለግን እዚሁ ላይ እንካና እቺኛውን ድሌት እናደርጋለን መልሰን ሴቭ እንለዋለን ማለት ነው ሌላ ምንድነው እዚህ አካውንት ታይፕ አካውንት ታይፕ እንበልና ለምሳሌ ወረታች ወርደን እዚህ ጋር አሁን ቢልዲንግ ሌላ አይነት ለምሳሌ አንድ በሰጣችሁ እዚህ ጋር ኢኩዊፕመንት አለ ነበርና ናስፍ ኢኩዊፕመንት 15100 ነው አይዲው ዲስክሪፕሽኑ ኢኩዊፕመንት ነው አካውንት ታይፑ ፊክስ አሰት እኛ ምን ፈልጋ አካውንት ታይፑን ኤክስፔንስ ማለት ፈልገን እኛ ፊክስ አሰት ከመሆን ምን ላይ እንዲመዘግብልን ኤክስፔንስ ላይ እንዲመዘግብልን ፈልግ ነው ማለት ነው አሁን እዚህ ጋር ኤክስፔንስ እንፈልጋለን ኤክስፔንስ ይሄው ኤክስፔንስ አለ እዚህ ጋር ኤክስፔንስ እንለዋለን ቀደም ነበር ፊክስ አሰት ነበር አሁን ኤክስፔንስ ሆነ ማለት ነው ያንዳንዱ በኢኩዊፕመንት 15100 የሚመዘግበው ወደ ኤክስፔንስ ይሄዳል ማለት ነው ፊክስ አሰት ላይ ሴቭ እንለዋለን ማለት ነው አሁን እዚህ ጋር ስናይ 15100 ምን ሆነ ማለት ነው ይሄው እዚህ ጋር ኤክስፔንስ ላይ ገባ ማለት ነው ወደ መጀመሪያው በፊት እንደነበረበት ማለት ፈልገን ደግሞ እዚሁ ላይ እንደድና መልሰን ምን እናረጋለን ፊክስ አሰት ላይ እናረጋለን ማለት ከዛ ምን አረጋለን ሴቭ እናረጋለን ማለት ነው ስለዚህ በዚህ መልኩ ማድረግ እንችላለን ማለት ነው አይዲዎችን መቀየር እንችላለን ማለት ነው ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰዎች ካላችሁ ሰብስክራይብ አድርጉ የተለያዩ ስለያዩ ሌሰን ተከታታይ ትምህርቶችን በዚህ ቻናል ታገኛላችሁ ሌላ ጊዜ እስከምንገናኝ ሰላም ሁኑ ቻው